እምባዬ የኔ ነው ማንም እንዳይጠይቀኝ ለምን እንደሚያለቅስ ምክንያቴን አልነግርም። የልቤን በር ከፍቼ ለሁሉም አላሳይም። የተሰበረውን ልቤን በፈገግታ እሸፍነዋለሁ። እምባዬ የኔ ነው ከዓይኔ የሚወርደው በልቤ ውስጥ ተደብቆ ለዓመታት የኖረው ሰው እንደማይመለከተው በሌሊት የሚያነባው ቀን ላይ ፈገግ ብሎ ሌሊት የሚያለቅሰው እኔ እንደምታዩኝ ሁሌ ደስተኛ አይደለሁም። ፈገግታዬ ከደስታ ሁልጊዜ አይመጣም። አንዳንዴ ፈገግታ የህመም መሸፈኛ ነው። አንዳንዴም ዝምታ ከጩኸት ይልቅ ይጮኻል። እምባዬ የኔ ነው ስለዚህ አትከልክሉኝ። ልቤ ሲደክም ትንሽ እንዲያለቅስ ፍቀዱለት። ምናልባት እንባው የልቤን ቁስል ያጥባል። ምናልባት ከዓይኔ ወርዶ የውስጤን ጨለማ ያጠራል። ብዙ ነገር አልፎብኛል ማንም ሳያውቀው። ብዙ ቃላት ተገብሬያለሁ ማንም ሳይሰማው። ደህና ነኝ ብዬ ብዙ ጊዜ ራሴን አታልያለሁ። ምንም አይደለም ብዬ ብዙ ህመም ዋጥኩ። ሰዎች ሲስቁ እኔም አብሬ ሳኩ። ሰዎች ሲደሰቱ እኔም ደስተኛ መስዬ ኖርኩ። ግን ወደ ቤቴ ስመለስ በሩን ዘግቼ ብቻዬን የቀኑን ፈገግታ ከፊቴ አውርጄ አስቀመጥኩ። እምባዬ የኔ ነው ለማንም አልሰጠው። እንደ ልቤ ሚስጥር በውስጤ እጠብቀዋለሁ። የሚወደኝ ካለ ሳይፈርድ ይመልከት፣ ምክንያቱን ሳይጠይቅ አጠገቤ ብቻ ይቀመጥ። ምክንያቱም አንዳንድ ጊዜ ሰው መፍትሄ አይፈልግም፣ ትከሻ ብቻ ይፈልጋል ልቡን የሚያሳርፍበት። አንዳንድ ጊዜ ሁሉም ይሻላል አያስፈልገውም። እኔ ያለው የሚለው አንድ ቃል ብቻ ይበቃዋል። እምባዬ የኔ ነው የተሰበረ ትዝታዬ ነው የተሰበረ። እምባዬ የኔ ነው የተሰበረ ትዝታዬ ነው። ያጣኋቸው ሰዎች ያልተፈጸሙ ህልሞቼ ያልተነገሩ ቃላት ያልተመለሱ ፍቅሮች ሁሉም በአንድ ጊዜ ከዓይኔ ይወርዳል።